እሺ ውድ ተመልካቾቻችን አጥር ያለች ብሪፍን ብሪፍ ሊስታችሁ ስለ ዛሬው ስራችንና እነዚህ ሶስቱ ጠረጴዛዎች ክቦቹ ባለፈው ፖስት እንዳደረግናቸው አይነት ኖርማሊ በየመንገዱ ፈርኒቸር ቤት ላይ የምታገኟቸው እነሱንና ከእሱ ጋር ማቻር እንዲያደርጉ የሰራ ነው። እዛ ጋር የምትመለከቱ ትልቁ ጠረጴዛ ነው። ስለዚህ ይህን ይመስላል የተጠቀምነው ቴክኒክ። ያው አልኮል እና ሂት ጋን በመጠቀም ይህን አይነት ቴክኒክ በመጠቀም አንድ አይነት የሚመስል ካራክተር ሰጥቷ ማለት ነው። ትልቁም ጠረጴዛ ይህን ይመስላል። ግማሹ ይሄ ነው። ብዝንትን ያለው በአልኮል ምክንያት ነው እና ራሱን የመሰለ ሰም ወርም ነገር ይመስላል፣ ግን ኢትስ ናይስ። ይህን ቴክኒክ መሀል ጠረጴዛው ላይ ይህን አይነት ካራክተር ፈጥሮ ራሱ። ስለዚህ መነካካትን መበጠጥም አልፈለግኩም። በተመሳሳይ እዚህ ጋም አለ ግማሹ ፓርት ማለት ነው። ስለዚህ ቀረብ ብለን ስናየው ይህን ይመስላል። ስለዚህ ይህ ሁለቱ ሲጋጠም አንድ ትልቅ ዳይኒንግ ቴብል ይወጣል። ከዛ ተመሳሳዮቹ ደግሞ በጎን በኩል አሉ ማለት ነው። ይህን ይመስላል።